ሰላም እንዴት ናችሁ ውድ ሚቲ ሮማን ቤተሰብ ይሆናችሁ እንኳን ደህና መጣችሁ ይያልኩኝ ዛሬ በአዲስ ስራ መጥቻለሁ ለዚህ ቻናል አዲስ ይሆናችሁ ሰብስክራይብ በማድረግ ቤተሰብ ሆኑ ላለሁኝ ዛሬ ደግሞ ይዤላችሁ የመጣሁት እኔ በቤቴ ጨጨብሳ በአይብ ቂጣ እንዴት እንደምሰራ አሳያችኋለሁኝ በሼር በኮሜንት ለምታበረታቱኝ እጅግ አርጌ አመሰግናለሁ እግዚአብሔር ያክብርልኝ እሺ ተመልካቾቼ ዛሬ ደግሞ እንደገና ኮላቦሬት አደርጋለሁኝ ከመርካሙ ኢትዮጵያ ፉድ ጋር መርካሙ ኢትዮጵያን ፉድን ማጣቀስ ካላችሁ በጣም ጎበዝ ባለሙያ ስራዎቹ አጽድት ያሉ የዘመናዊ ባህላዊ እንዲሁም ጣፋጭ የምትሰራለን እህታችንና እኔ ከሷ ብዙ ነገር ተምሬያለሁኝ ሊንኳን በኮሜንት መስጫ ላይ መጀመሪያው ላይ አስቀምጥላችኋለሁ ሄዳችሁ ሰብስክራይብ በማድረግ ጥሩ ኮሜንታችሁን በማስቀመጥ አበረታቷታለሁ እሺ ተመልካቾቼ ዛሬ እንግዲህ እንደነገርኳችሁ እንሰራ የጤፍ ጨጨብሳ ነው ላላችሁ የሚያስፈልገን ነገር ምንድነው የጤፍ የጤፍ ዱቄት አለኝ እዚህ ጋር ኦሊቭ ኦይል አለኝ ሳቦካ የምጠቀመው ውሃ ለሰስ ያለ ውሃ አለ እዚህ ጋር በርበሬ አለ ላሁን የምጠቀመው እነዚህ ነው እዚህ ጋር ጨው አለ ማለት ነው እንግዲህ ለመጀመሪያ ማደርገው ምንድነው ትንሽ አደርግና ጨውን አደርጋለሁ ያው ጨው ባና በዛ ጥሩ ነው ምክንያቱም በርበሬው ላይ ስለሚሆን ትንሽ ውሃ አደርጋለሁ ለማዋሃድ ያህል ማለት ነው ጤፉ እንግዲህ ነጭ ጤፍ ነው ከዛ ያ ሁሉንም አረጋለሁ ማለት ነው ጨጨብሳውን ስንሰራ አከብደንም ከዛ ኦሊቭን አረጋለሁ ኦሊቭን እናንተ ተመረጣችሁት ማለት ይችላል ይሄው እንደምታዩት ምንም ይጓጓለ ነገር የለም እንዳያስቸግረን እንትን ስንል ስንጋግረው ይጓጓላው እንዳይወጣ እንደዚህ አርጌ አውቅቻለሁኝ እሺ ተመልካቾቼ እንግዲህ ያው በመጥበሻ ላይ ማደርገው ከፈለጋችሁም በመጣድ እኔም በመጣድ ጋግራለሁ አንዳንድ ጊዜ እሺ ተመልካቾቼ እንግዲህ አሁን ቂጣው እስኪደርስ ድረስ ሌላውን ነገር ሰራለሁ ማለት ነው የሚያስፈልገን ነገር በመጀመሪያ ሽንኩርት እነዚህ ሽንኩርቶች በጣም ቆንጆ ናቸው እንግዲህ ልክ እንደ አገር ቤት ናቸው ግን እንደዚህ ለዶሮ ምናምን የሚያግሰው ከሌለ በጣም አስቸጋሪ ነው ለመላጥ ምክንያቱም ትንንሽ ናቸው ጊዜ ይወስዳል እንደዛኛው አይደለም ግን እንደዚህ ለትንንሽ ለሽሮ እንደዚህ ስልስ ስሰራ ምናምን እጠቀማቸዋለሁ በጣም የሚጣፍጡ ቆንጆ ነው ልክ እንደ አገር ቤት ማለት ነው ይሄን እጠቀማለሁ እዚህ ጋር በርበሬ አለኝ ቂቤ አለኝ እዚህ ጋር ያ መጀመሪያ ሽንኩርቴን እልጣለሁኝ
እሺ ተመልካቾቼ እንግዲህ ቂጣውን ጋግሬ ጨርሻለሁ። የሚቀጥለው ግብአቴ ምንድነው? ሽንኩርቱን አቁላላለሁ ማለት ነው። በዛው በጋገርኩበት መጥበሻ ነው ስከተት ያላሳየው ቪዲዮ ይረዝማል ብዬ ስላሰብኩኝ ነው። እዚህ ጋር እንግዲህ ሽንኩርቱንም እንደነገርኳችሁ ሽንኩርቱንም ቲማቲሙንም አንድ ላይ አርጌያለሁ። ውሃውን መጠጥ ሲያደርግልኝ በርበሬ አለኝ ዘይት ትንሽ አረጋለሁ። እንግዲህ እንደ ምርጫችሁ ነው መታደርኩት። በዘይትም ብቻ መሰራት ይችላል፣ ግን እኔ ትንሽ እንትን አረጋለሁ ቂቤ። ይሄ እንግዲህ እንትኑ እስኪመጥልኝ ድረስ ውሃው እስኪመጥልኝ ድረስ ቂጣውን እቆራርጣለሁ። እንግዲህ ጊዜ የሚወስደው እሱ ስለሆነ ቂጣውን እቆራርጣለሁ ማለት ነው። እሺ ተመልካቾቼ እንግዲህ በዚህ መቁረጥ እንችላለን፣ እንደዚህ በፒሳስ ላይ ከፈለግን። ይሄ ደግሞ የምግብ መቀስ ነው የምታዩት። እንዲያረግና እንግዲህ በረጃጅሙ ነው የቆረጥኩት። እንግዲህ ሞስት እጅም እንትን የሚለው ጊዜ የሚወስደው ቂጣ ስንሰራ መቆራረጡ ነው አይደለም። ስለዚህ ስልሴን እየሰራሁኝ ያንን አረጋለሁ። ውሃው ጨርሶልኛል። ከዛ ዘይት አረጋለሁኝ ትንሽ። ከዛ በርበሬ አረጋለሁኝ። ያው እንደምትፈልጉት መብዛት የለበትም እንደሌላው። ያው ስልስ ሲሰራ ሩዝ ነው አይደለም የሚሆነው። እንደዛ አርጌ አቁላላለሁ። እሺ አሁን እንግዲህ ትንሽ ውሃ አረጋለሁኝ ስለበቃው መቁላላቱ። ቂጣው ድርቅ እንዳይልብን የግድ ውሃ ትንሽ ያስፈልገዋል። እኔ አረጋለሁ፣ እናንተ ግን አለማረግ ትችላላችሁ፣ ግን ቢሆን ጥሩ ነው። አረጋለሁ። ያው እንግዲህ ቂጣው ላይ ጨው ስለተደረገ በርበሬውም ላይ ስላለ ጨው እንዳይበዛብን መጠንቀቅ አለብን። እሺ ተመልካቾች እንግዲህ ያው ጨጨብሳ ጾም ካልሆነ ቂቤ እናደርጋለን። ቂቤ አደርጋለሁ። ሁለት ማንኪያ አድርጌ ያለው እንግዲህ ቂቤ ከገባ በኋላ ብዙም አላንተከትከውም፣ እሳት ላይ አላቆየውም፣ ይበቃዋል ማለት ነው። ትንሽ ቀዝቀዝ እንዲልልኝ ይጠብቃል። ያው ስለመፈጨው በእጅ አይደለም ማሸው፣ በማሽን ስለሆነ በፈለጋችሁት ነገር ማድረግ ትችላላችሁ። ሶሱ ስልሴ ሙቅ እንትን ብሏል፣ ቀዝቅዟል። ከለብጣለሁ። እሺ ተመልካቾቼ ይሄኛውን እንደዚህ አረጋለሁ። ገና አላለቀም። ይሄንን እዚህ በሳይድ አረጋለሁ። እሺ ተመልካቾቼ እንግዲህ በስል ስለማይበላ ሰው በሳይድ ይሄንን ያዘጋጀው ነው፣ ግን ቪዲዮውን አልሰራሁም። ጀስት ልንገራችሁ ብዬ ነው፣ ሌላ ነገር የሰራው እንዳይመስላችሁ። ይሄንን ማደርገው ኖርማል እንደሚሰራ በበርበሬና በቂቤ በማር አድርጌ ነው የምሰራው። እሺ ተመልካቾቼ እንግዲህ አይቡን ሳረጋ አላሳየዋችሁ። የመጀመሪያው ኦኔም ሆነ መስሎኝ እንዲላል የተጠቀምኩት አይብ ነው። ከፈለጋችሁ ከሌለ ያልተሰራ በፌታ ቺዝ መጠቀም ትችላላችሁ።
እሺ ተመልካቾቼ ይሄኛው በዚህ ጨርሻለሁ። እሺ ተመልካቾቼ ቀደም እንደነገርኳችሁ በበርበሬና በቅቤ ያለውን ሰራለሁ እንዳልኳችሁ ሰርቻለሁ። ቪዲዮ በጣም ስለረዘምብኝ ቆርጫለሁ። ዋናው ላሳያችሁ የፈለኩት በስልስና የጤፍ ቂጣ እንዴት እንደምንሰራ ነው። እኛውም ደግሞ በሳይድ ሰርቻለሁ። እርጎ ከላይ አድርገን መጠቀም እንችላለን። ማር ከላዩ ላይ ለውሰን መብላት እንችላለን። እኔ በጣም ነው የምወደው። ካልሆነም የማትፈልጉ ካላችሁ እንደዚሁ። እሺ ተመልካቾቼ እንግዲህ ወደ ገበታ ይዤ መጥቻለሁ። እንደምታዩት ጨጨብሳዬ እንዲቆንጆ ሆኖ ደርሷል። ሌላ ደግሞ ፍሩት ሰርቻለሁ። ሌላ ያላሳየዋችሁ ነገር ብሉበሪ ሶስ ሰራ ነው ላዩ ላይ አድርጌበታለሁ። አላሳየዋችሁም ይቅርታ። እንግዲህ እንደዚህ አድርገን እስቲ ጣሙ ምን ምን እንደሚል አስነግራችኋለሁ። ዜጋ ሻያለኝ የቀረፋ ሻይ ነው የምጠጣው። ስኳር አላረግም። እንግዲህ ጨጨብሳ ያለ ሻይ አይሆንም አይደለም። እናንተ በፈለጋችሁት እዚህ ጋር ፍሩት ሳላድ ሰርቻለሁ፣ አሳይቻችኋለሁ። በጣም ቆንጆ ነው፣ ሞክሩት። በሶስ አድርጌ ነው የሰራሁት። በጣም ነው የሚጣፍጠው። በጣም ቆንጆ ነው። በስልሳ አርጋችሁ ብትሞክሩት በጣም ጣፋጭ ነው ብዬ አስባለሁኝ። ከወደዳችሁት ላይክ፣ ሼር፣ ኮሜንት አድርጉ። ቻናል ደግሞ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ እላለሁኝ።